ደራሲ ወይም ባለሙያ የጻፈው ግጥም አይደለም። እንዲሁ ባጭር ደቂቃ ውስጥ ሁነቱን እዚህ ያለውን የዛሬውን ሁነት ለመግለጽ የተቋጠረች አጭር ግጥም ነች። እሷን ነው ማነበው። ክሌቱ ብርሃናት። ክሌቱ ብርሃናት ወይም በአማርኛ ሁለቱ ብርሃኖች ማለት ነው። እኛ የምናውቀው የተፈጥሮ ስርዓት ለዓለም የሚያበሩ ታላላቅ ብርሃናት ፀሐይ ቀን ያበራል፣ ጨረቃ በሌሊት ታይቶ አይታወቅም ሁለቱ ባንድነት። አሁን ተፋለሰ ይህ የተፈጥሮ ዑደት በድንገት ተሻረ ባንድ እንግዳ ክስተት። ይኸውም ባንድነት ተጣምረው ሁለቱ ብርሃናት ብርሃን ፋና እና ብርሃን አብርሆት። አሁን የምላችሁ ካላሳመናችሁ ንዑ ርእዩ ወይም ኑ ተመልከቱ ማለት ነው፣ በግዕዝ ነው። ንዑ ርእዩ what is happening here ብርሃኑ ፋና ከአብርሆት ጋር ሲያብር። ብርሃን ፋና ወብርሃን አብርሆት፣ ፋና መብራት ወአብርሆት እውቀት። ይኸው ተመልከቱ ተጣምረው በአንድነት። ስርዓት አፋልሰው ጨረቃን በመናቅ ፀሐይን ሳይፈሩ በአንድነት ሆነው ተባብረው አደሩ ለትውልድ ሊያበሩ። ሁለቱ ብርሃናት በአንድ ላይ ከዋሉ በአንድ ካደሩማ ቻው ቻው ድንቁርና ደናሁን ጨለማ። በዚህ በአዲስ አበባ በኢትዮጵያ እምብርት ከቤተ መንግስት ፊት ሌላ ቤተ መንግስት ስርዓት ተፋልሷል ንግስናም ተጥሷል። ሁለቱ ብርሃን በአንድ ዙፋን ነግሷል። እኛ ምን ጨነቀን ስርዓቱ ቢጣስ ተፈጥሮ ቢፋለስ። ጨለማ ከራቀ ሌሊት ከቀረልን ምን አለ ባንተኛስ። ሀገር ከምትሻው የእውቀት ማማ ላይ ብርሃን ባመጣው ጎርፍ ተሳፍረን እስክንደርስ። ብርሃን ያመጣው ጎርፍ ፋና ያመጣው የመጽሐፍ ስጦታ ማለት ነው። አመሰግናለሁ።